ሰላም ሰላም፣ እንዴት ናችሁ? ዛሬ ዘንላችሁ የመጣነው ስለ ቴሌግራም ፕላስ ሲሆን ቴሌግራም ከፌብሩዋሪ በኋላ ከዋናው ቴሌግራም ውጪ ለሌሎች ቴሌግራሞች ኮድ መላክ ያቆመ ሲሆን ቴሌግራም ፕላሳችንን እንዴት በቀላሉ አክቲቭ ማድረግ እንደምንችል እናሳያችኋለን። አብራችሁን ቆዩ። በመጀመሪያ ዋናውን ቴሌግራም ሌላ ስልክ ላይ አክቲቭ እናደርጋለን። ሌላ ስልክ ላይ አክቲቭ ካደረግነው በኋላ ሴቲንግ ምትላለች፣ ወደ ሴቲንግ እንገባለን። ሴቲንጋችን ውስጥ ከገባን በኋላ ወደ ታች ወረድ ስናደርገው ዲቫይስስ ምትል እናገኛለን። ዲቫይስስ ምትል ውስጥ እንገባና ሊንክ ዴስክቶፕ ዲቫይስ ምትል እናገኛለን። እዚች ጋር እንቆማለን። ከዛም የራሳችን ስልክ ላይ ቴሌግራም መጠቀም የምንፈልግበት ስልክ ላይ ቴሌግራም ፕላሳችንን ከጫልን በኋላ እንከፍታታለን። ከዛ ስታርት ምትላለች፣ ስታርት እንለዋለን። እንደ በፊቱ ስልካችንን ማስገባት አይጠበቅብንም። አሁን ያለው አዲሱ ቴሌግራም በኪዋር ኮድ እንደ ዜንደር ወይም ደግሞ ዋይፋይ እንደምንጠቀመው በዛ መጠቀም ስለምንችል እዚች ጋለች ሶስት ዶቶች አሉ። ከላይ ያሉችው ዶት ላይ እሷን እንገባለን። ከዛ ኪዋር ሎጊን የምትል እናገኛለን። ኪዋር ሎጊን የምትለዋን እንከፍታታለን። በቀላሉ ይህን ኮድ ያመጣልናል። እዚህ ጋር ከመጣም በኋላ ደግሞ ሌላ ስልክ ላይ አክቲቭ ባረግነው ቴሌግራም ሊንክ ዴስክቶፕ ዲቫይስ የምትላለች እዚህ ጋር እሷን እንነካታለን። በቀላሉ ልክ ዜንደር ወይም ደግሞ ዋይፋይ ወይም ሌላ ነገር ስካምፔ ልክ እንደዛ ስካን አርገን እንደምንጠቀመው ሁሉ ቴሌግራማችንንም በዚህ መንገድ ስካን አርገን አክቲቭ ማድረግ እንችላለን ማለት ነው። በቀላሉ እንደዚች በትንሽ ደቂቃ ውስጥ ቴሌግራማችንን አክቲቭ ካደረግን በኋላ እዚህ ጋር የምንፈልጋቸው ነገሮች ላይኖሩ ይችላሉ። የምንፈልጋቸው ነገሮች እንዲኖሩ ምን ማድረግ እንችላለን? በቀላሉ ቴሌግራማችን ውስጥ ወደ ሴቲንግ እንገባለን። ሴቲንጋችን ውስጥ ከተመለስን በኋላ ወደ ታች ወረድ ስናደርገው ቻት ፎልደር የምትል እናገኛለን። ቻት ፎልደራችን ውስጥ እንገባና ከእነዚህ ውስጥ የምንፈልጋቸውን ግሩፕ ከፈለግን ግሩፕ አድ እናደርጋለን። ሱፐር ግሩፕ ካለን ሱፐር ግሩፕ አድ እናደርጋለን። ቻናል ካለን ቻናሎችን አድ እናደርጋለን። ፌቨራይት የሚላለ ቡት እነዚህ የምንፈልጋቸውን አድ ካረግን በኋላ መጀመሪያ እንዲሆን የምንፈልገውን ደግሞ እዚህ ጋር መምረጥ እንችላለን። ለምሳሌ ቻናል መጀመሪያ እንዲሆንልን ከፈለግን ቻናሉን እዚች ጋር ያዝ እናድርገውና ወደ ላይ መውሰድ እንችላለን። ሱፐር ግሩፕ ካለን ሱፐር ግሩፓችንን ወደ ላይ እንወስዳለን። ፐርሰናል ካለን ፐርሰናል። በዚህ መንገድ የምንፈልገውን ስንደረድራቸው ከዛ ወተን ስናያቸው ልክ እንደዚህ የምንፈልገው ተደርድሮ እናገኛለን ማለት ነው። በዚህ መንገድ ቴሌግራማችንን በቀላሉ አክቲቭ አድርገን መጠቀም እንችላለን። በሌላ ቪዲዮ እስከምንገናኝ ለዛሬ እዚህ ጋር እናበቃለን። እናመሰግናለን። መልካም ጊዜ ይሁንላችሁ።